إيه سكوار ييجو ما باتنا بربت جنا بس سؤال موتهم بس أنا سبب ربشان ده موت سمتشالهم يعني ما أقول تيجي بس أنا موتهم من هي ميلو تكن بنا فلالنا باري موتنا متافيو من دونه يقدر زاسر ما بوشك على بي من شكر على زيبون أراني من شكرين أنا يسوت فلقي إنه كمان يتابع تبي تمر على الشافيو عن تجازي هونغن هونا قر لزات على مازر سلا أيون ده أسبو أنا سكرون وجبين جي قطع تر لتال أنا تيجي أنا الناتوس اللي لتالو مدهاني عالم كقولنينو هنتي هنتي أرسوب تجاهني عالم مدهاني عالم كانيم جا كقولنينو لا مهونو جنان شيء الله تشت سمتولي شاكل أنتي بدم بنوا أني زبي سمت أرسوس ياش تجرين فتاري إني نسيت يو أرجب اللي بيجت اللي هذا اللي أرجب اللي سمي إيه تلاس الله كسرات ياس ياس كشنونجي يا رجب كندي مسلش أري فرو تي إيش سون تود لفتنا بزوج زيت اللي يالو صلي يا شال لازينو هو اللي سي منو عندك أنو كم بيال هو نتاديه سون على كم جن سون اسمان نجيبت سون المية تابزو سؤال كوي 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 أيون متاستم ميو اسكي مود رسنا تاديه كم موت أبو على من يرجلتال أني جن اسكي دن رسنا ماستم ما أني بهوت يالو لجك أدمون يموت أنا هني ندرس قددوني فتاري نملاس قددونا؟ أنا تي أنا عند اللي ساتوين عن اللاككم أنتي ليلا لتجابي تجعلش أنا جن ليلا لولدم قبش أنا ليلا بالا لقبا. أوه يا زاري سيتوش دم وزاري زمان سيتوش أنكو أم ماستامم كرتو غنا بولوسي أصل أدلهم ليلا متجابوت أنا زمانو سيت أدلهم. أنتي من نوكني كل تنتاررش. سألو تيدرس اللي نال ليلا أدله. أدميوتن دي رازم يسأليو أنا إندونا كأيوغا مارجة تيكر أهوني تناقرة شونك أكر لب يا موكال رجم إدمي استاتشو هقن ماني زارين زمن لج آمنو باند لجو يدراد درال ويهي وقبش تصبر جن دكف دكف أهو قويستي قدم يوتيوب لا يونو تشاينوش تسبسبو عيط اوتشن يغففو منام سيبلو ايتشي بقى لياسملسين سيل مازار ايوين انجدي يلجلج كمفلغاچو يتنسى عيناچو تاورال معناتو لا يرغسكو مسلاچو انجدي اني اراداي مسلوي نبر بزي مشوداچو ياسازنا انتن شاي انتن اجابوتت ويوتت اي يقرقوي انداي تشني براسي زما بيي نو انچن متيقو اكو قجو تتراسي سافليچي بامطالش قوي لجي راسو انچلوال دريو الله يقرنياهو يلجي لجي مايت نبره ايو الله ما ني مرچكو سايتا تبزي اسكمت أني مازر هل تقدم من ديات بيونا بارك هو اللي اي تندشنا ونجيس صارتوال من مادة اي نيات بيزا دوالو قدي اللي كاكو شاشا غارو كومن ورسلم مال تشلو ويسو مالك نوت يني نات من ناصلنا كتكوش هلو ماكي عطبو عمل شكري اللي اي سماشو كتو متنكوش عطوشو شنت بيتنش اندي باكش مازر ያረገስኩ መስሏቸው እየተንከባከቡኝ ነው ምን አንቺ አብደሻል ሲያሳዝኑ አሁን ሸቴ ነው ብላችሁ አያምኑኝ አዩ ምክሬን ባትሰሚኝም ልምከርሽ ይቅረብሽ እንዴ ገና ከብካቢያችሁን እንኳን ሳይጨርሱ በቀጥታ በረራ ወደ ሲኦል ነው ልኩሽ ባክሽ አትፈራሪ እንዴ ከሆነውልኝ አቁ የራስ ጉዳይ እሺ ድሮም አትጣጣሙ ጭራሽ ደግሞ ጦርነት አነሳሽ
ማኪ ጥሩ ነገር መገመት ያቀታታል እንጂ ክፉ ነገር ሲሆን ከሩቅ ነው የሚታያት። ያው ምክር መስማት ባልወድም ዛሬ ግን መስማት አለብኝ። እንኪናቴ እንኪ እንኪ ተቀበይ። አራ ተቀበይ። ልጄ ምን ነው? ልጄ እኔ ልጄ ከዩቺ ኮማንንም ሲሉ ሰምቻለሁ። አምልጣቸው ግን አይደለም በልጅ ልጃቸው በኩል እኮ ተዛምጄ ነው። ምን አለ እውነት ብትሆን ምን አለ ብትረገዝ። እንዴ ተቀበይኝ እንጂ ማየ እንኪ እንዴ እንኪ አጅስቲ ያሽ ያሽ እንዳቃጥልሽ ጠጩ። አረ ማዘር እኔ እኮ ራሴ ማምጣት እችላለሁ። ጠጩ ሌላ ምን ላንጣልሽ? አይ ራሴ ማምጣት እችላለሁ። ዴ እኔ እናትሽ ያለው ማዘስ ብቻ ነው ካንቺ የሚጠበቀው። ዴ እኔ እንደዚህኝ እኔ አመጣልሻለሁ ማይ ባዶ ሆዱን ሄድ ባዶ ሆዱን ሄድ። አረ ይብብ በልተዋል። እኔስ ለከፉ ለደጉም እንኳን ሾርባውን ሰርቼ ያሽ አይሁን እንኳን ለጠጣጥተውታሽ ያሽ ሻይን ባክሽ ደረቅሽ ዳትሊስት ሻይው መወደዳቸው እኮ ጥሩ ምልክት ነው። አራት የገበሻቸው ሻይ ነው እንዴ? ውይ ያገር ነው ለሚለፋ ማየው። ተማሪ ነሽ አይደል እንዴ? ይጠራጠራል። ትላጥናሽ ነው ወይንስ መልሱን ስለሰራሽ ነው ፈተና መታልፊው? ምን የማሰብ ያስፈልገዋል? ምን አለ እውነቱን ብታምኚ። በቃ ሳሽ እቺ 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 ሾርባስቲ ተጣጣ። ዋው ማዘር ማዘር በሌላው በሌላው እንትን ባይልም በመስጠንቅዶች ደስ ብሎታል። በጣም ስማ ይሄን የመሰለ ሾርባ ሳልጠጣ ነበር። ስማ ማዘር የእጆት ይባረክ። አሜን አሜን አሜን። ወደድኩ ሳላ ወሽኔ ልጅ በልጣጣ ዞር በል ጣጣጣ። አረ ማዘር ምንም አልወደድኩትም አለኩት እኔ። ታይ እኔ ለስራ አስልሽ አንቺ እኔ ለጎዳሽ መስሎሽ ያልሽ ያንቺ ቤት የጎረምሳና ተቆ አምሽቼ በኩል ለሊት ለምበራል ከፈተችልኝ ብላ ምራቷን ዮሽም ግልና ይለከችኝኛ። እንዴ ምን በኩል ለተስ መጣት በዛው አታድርም እንዴ? ምን እንዴት ማለት ያው ሰው ከመታስቸግር ይሄ ነው። ለነገሩ ምን አንቺም እኮ ያሆነሽ ምንም ሰርተሽ የማታቂ ልጅ እራት ግብዣ ካላቀረብኩ ብለሽ ያው አገንፍተሽ። ማዘር እንደዛ አይደለም እኔ ይሁን በጣም ስለማወደው ነው። እሱ ስነሽ ነው እናቴ። እኔም አባቱ ልቤን ጥፍት አድርጎኝ ነበረ። ከዘራቸው ነው በእውነት። እስቲ ንገሩኝ እንዴት ነበር? በቃ ወሬ ያስፈልግ እንግዳለ። ግን እኮ ማዘር ግብዣው እኮ ሙሉ ለሙሉ ፌል አላረገም። 50%ም ቢሆን ሻዩን ወደውታል። እኔ መልሽ ያለ ሻይ ራት ግብዣ ማዘጋጀት ይቻላል? ያለ ራት ግን እንዴት ራት ግብዣ ማዘጋጀት ይቻላል? እስከ ዛሬ ራሴን ማስነፌ ስተት ነበር። ቢያንስ 50% ያሰብኩት እኮ ተሳክቷል። ያው እንጀራውና ሻዩ ተወዶልኛል። ወጡ ነው የቀረኝ። እሱም ደግሞ ቀስ ያለ እናሻሽላለን። ምንድነው የጨመርሽው? ቆይ ደግሞ ከእነንም ይዛት ተበጣል ይሰጣል ሸነንም ጫውዱ አጣጣልኝ። አልመጣልኝም እንጂ ሻይ ላይ ብጠበብ ኖሮ ምርጥ የሻይ ራት ግብዣ አድርጌ 100% ተደስተው ይሄዱልኝ ነበር። እንዴ አትሊስት ኪችን እንደፍሬዋለሁ። ቀላል ሰው አይደለሁም። አጉርሽ ስጉርሽ አንቺ ምን ልትሰማሽ? ስጉርሽ ምን እዩዬ፣ በእናትህ የማዘር ጓደኛ እኮ ምስራቅ አረፉ። ምን? እኔ ደግሞ መርዶ መናገር አልችልም። ዛሬ ደግሞ ያለ ወትሯቸው እያሽካኩ ነው ያለሁት። ለማልቀስ ራሱ ዝግጁ አይመስሉኝም። እኔ እንደውም ጥሩ አጋጣሚ ነው የሚመስለኝ ለማልቀስ። ለምን? ለማጽናናት ነው እንጂ። አየሽ፣ ስታጽናኛቸው በዛው ቦንድ ትፈጥራላችሁ። እያስለቀስኳቸው ነው እንዴ ቦንድ ምን ፈጥረው? ኖ፣ አብረሻት ማልቀስ ትችያለሽ እንጂ። አየሽ፣ እሱ ያቀራርባችኋል ልልሽ ነው። እንደውም ለክቧ ልንገራት፣ እሷ ሰው ለማስለቀስ ችግር የለባት። ሄዱ፣ እድሉን ተጠቀሚበት ወይ ሞክሪና፣ ከከበደች ደግሞ እኔ እነግራታለሁ። ማዘሪ፣ አንድ ነገር ልንገራት። ይሄ ወሬኛ ልጅ ስለ ሀብሉ ነግሯታል። ሁለተኛ ከእሱ ጋር ሚስጥረኝነት የለኝም። መጀመሪያ ልቡን ወሰደች፣ አሁን ደግሞ ጭንቅላቱን።
እሺ አሁን ግን ከማን ጋር ሚስጥረኛ ልሆን ነው? ያው ማዘር መቼስ ከርሶ ባላቅም ሰው እንደቃ ከንቱ ነው ይወድቃል ይሰበራል ይጠፋል እንዴው መጽሐፍ ቅዱስ ላይ የዮብን ታሪክ ያስተውሱታል ልጆቹ የሞቱበት አስተውሳለሁ ልጆቹን በጣም ነበር የሚወዳቸው ቆይ አንቺ ዮብ ድረስ ምን አስከደሽ ዴ ታሪኩ ያለው እዚህ ቤት ውስጥ ነው ችግሩ ያለው እዚህ ቤት ውስጥ ነው ለምን አትናገሪ እሺ አራኩቦት አዎ እሺ እርሶ የቅርብ ጓደኛ ቤስት ፍሬንድ አሉት ከእዩ ውጪ ማለት ነው ምን ነው እናቴ ቤስት ፍሬንድ መሆን ፈለክሽ እንዴ እኔ እንደዛ አላልኩም አንድ ምስራቅ የምትባል ጓደኛ ነበረች ግን አሁን በእኔ ውስጥ ሞታለች እንኳን ተጣሉ እንዶም የማርጃ ዘዴ አጥቼ ነበር አሁን እንኳን ደሳሉት ራሱ ብዬ በነግራቸው ችግር የለውም አይ ግዜ ምን ዋጋለው በጣም እንዋደድ እንፋቀር ነበር አይ ግዜ እና ስለሳቸው ጥሩ ትዝታሉት እንዴ የዩን አባት እስከማገኝ ድረስ ከሷ ሌላ ጓደኛ አልነበረኝ አባቴን እንደምወደው ነው የምወዳት ምን ዋጋለው ግን ተጣልታችኋል ጸበኛ ናችሁ አይደል አሁንማ ተረሳሳን ተደዋውለንማ እናቅሰን ስንት ጊዜያችን? አዎ ስለሳቸው ምን ነግሮት ነገር አለ? ስለሷ ይኸውልሽ ይልቅ በምን እንደተጣላልን ጋርሽ አሜሪካን ሀገር ልትሄድ ስትል ዘመድ ሁሉ ሰምቶ ለኔ ሰዓት ነገር ተደብቃኝ ሄደች። ወይ ጭካኔያቸው በጣም ስለምትወደኝ ስለምንዋደድ በቃ ታስቀረኛለች ብላ ፈርታኮ ነው። ስለዚህ ተጣልታችኋል ማለት ነው? ጥላኝ ስትሄድ ለሁሉም ቶሬ ያህል ሰው አላናገርም ነበር። እኔ ሰው ከወደድኩ ሙጭጭ ነው። አውቃለሁ ያው እዩ ላይ እንደሚሆኑበት ማለት ነው። ለነገሩ እኔ ምን ደርሶ ነኝ? መተንፈሻ ነው ማሳጣው። ደግ አደረጉ። ግን ሲጠሉም ቢጠሉ ጥሩ ነው።